መዝሙር 3 አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙ ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴን ከፍ ከፍ የምታደርግ አንተ ነህ። በቃሌ ወደ እግዚአብሔር ጮኩ፣ ከተቀደሰ ተራራውም ይሰማኛል። እኔም ተኛው አንቀላፋውም፣ እግዚአብሔር ደግፎኛልና ነቃሁ። ከሚከቡኝ ከአእላፍ ሕዝብ አልፈራም። ተነስ አቤቱ አምላክ ሆይ አድነኝ፣ አንተ የጠላቶቼን መንጋጋ ምታልና የክፎቹንም ጥርስ ሰብረሃልና። ማዳን የእግዚአብሔር ነው፣ በረከትም በሕዝብ ላይ ነው። መዝሙር 4 የጽድቄ አምላክ በጠራው ጊዜ መለሰልኝ፣ በጭንቀቴም አሰፋህልኝ፣ ማረኝ፣ ጸሎቴንም ሰማ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? እግዚአብሔር በጻድቁ እንደተገለጠ እወቁ። እግዚአብሔር ወደ እርሱ በተጣራው ጊዜ ይሰማኛል። ተቆጡ፣ ነገር ግን ኃጢአትን አታድርጉ። በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ። የጽድቅን መሥዋዕት ሰቡ፣ በእግዚአብሔርም ታመኑ። በጎን ማን ያሳየናል የሚሉ ብዙዎች ናቸው። አቤቱ የፊትህ ብርሃን በላያችን ታወቀ። በልቤ ደስታን ጨመርክ፣ ከስንዴን ፍሬና ከወይን ዘይትም ይልቅ በዛ። በሰላም ተኛለሁ አንቀላፋለሁም፣ አቤቱ አንተ ብቻ በእምነት አሳድረኸኛልና። Thank you.